በምን አባትክ ነው በቅርብ ማብደው ዘልዛለ ኢትዮጵያን ያዋረርካት አንተ ነህ መረን የለቀቃችሁ በየትኛው መጽሐፍ ቅዱስ ነው ጸጉር ቀጥለሽና ጥፍር ቀጥለሽ ውጭ የሚል አንተ ወራዳ ጴንጤዎችን ጠቅላላ አጭር ቀሚስ አድርጋቸዋለም እንዴ ቤተ ክርስቲያን ወዝ ወዝ የምትሉ አይንሽን ጨፍነሽ አፈንድለሽ አናውቅሽም እንዴ በዓለም ላይ ተደርጎ ነጮች ኮይ ነው ያደረጉት ቁሞ ቀር ልትመለሚ ነው እዚያ ቦይፍሬንድሽን የምትሄጂው ኢየሱስን ብለሽ አለ አንዳንዱም የሰንበት ተማሪ በኦርቶዶክስ ወንድ ለመመልመል ነው የምትሄጂው ወንዱም ሴቷ ያችን ቆንጆዋን መቼም ድንግልና ስለተባለ ጡቷ ልትዳብስ ነው የምትሄደው ኢየሱስን ብለህ አይደለም የምትሄደው አንተ ሌባ ጥርቅሙ አረከሳችሁ የጌታ ራት ምናምን እያልክ ትቀልዳለህ ይታበ ለማዋረድና የምዕራባውያን ተልኮ የዘበጠሩ ኢትዮጵያ ውስጥ ይህን ሱፍን ወጥረ ቂጥሽን መታመታ እያረግሽ ምናምን ወራዳ ተጨባበጡ እግዚአብሔር ሰላም ተባባሉ ሲባል እኮ ጥሩ ጡትና ጥሩ መቀመጫ ያላትን ቀድመ ተሽቀዳድመ ነው ጴንጤ አብረ ቁጭ ቁጭ ምትል እኮ አውቃለሁ። እኔ እኮ ገብቼ አውቃለሁ። ተሯሩጦ በቃ ያውቃል። ቆንጆ ዋጋ ነው ቶሎ ብሎ ሲገባ ቁጭ የሚል በኋላ ተቃቀፍ ይባላል። ተሳሳም ሲባል ያው እጅ ተጨባበ ሲባል ለስለስ ያለ እጅ ነው ጠቅጠቅ ይደራረጋል ይዞ ይሄዳል። በቃ ይሄ እኮ አንተን አሁን ማርያም አታመድድም ምናምን ምትለው ሜሪ ክርስማስ ተብላለች አሁን በዚህ በዓለም ላይ